በሐሰትም በእውነትም እንድንመላ አልተፈቀደልንም። የእግዚአብሔር የሆነ ሰው እውነት እውነት ሐሰት ሐሰት በሉ እንዳል እግዚአብሔር። መቅደሱ ደም ይረጭልበት ነበር። አሁን ግን እኔና እናንተ በክርስቶስ ደም ታጥበናል። በመረጥ ለተመረጡት አልመጣሁም ለኃጢአተኞች መጣሁ ይላል። በዓለም ልፈርድበት ሳይሆን ዓለምን ላድን የዓለም ብርሃን ሆኜ ወደ እናንተ መጥቻለሁ አለ ድንግል ማርያም። አንዷን ደም 7000 ብር አንዷን ደም 7000 ብር 8 አይነት ደም አሰሪ ተባለ። አቅሜን አይችልም አሁን አራ ድንግል እንዳረጉኝ ያርጉኝ ብዬ የተሰጠኝ ዶክመንቴን ቀድድ አድርጌ እዚህ መጣሁኝ ጸበሉን ተጸብዬ። አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን እንደምን ቆያችሁን? ሳምንታዊውን የእማማ ዳሰሳ መርሃ ግብራችንን ይዘን ቀርበናል። አብራችሁን ቆዩ። በዛሬው የእማማ ዳሰሳ መርሃ ግብራችን ቀዳሚ የምናደርገው በአዲስ አበባ ሀገረ ስብከት ፈረንሳይ ለጋሲዮን ደብረ ጻሃይ ቅዱስ ጊዮርጊስ ቤተክርስቲያን አመታዊ የንግስ ክብረ በዓል የነበረ ሲሆን በእለቱም በደብሩ ሊቃውንት እንዲሁም በደብሩ የሰንበት ተማሪዎች የወረብ ዝማሬ ቀርቧል። ተከታትለን እንመለስ። ሌላው በመጋቢ ሐዲስ መምህር ልሳነ ወርቅ የተሰጠ የስብከተ ወንጌል አገልግሎት ነው። ተከታተለን እንመለስ። አትስረቅ፣ አትዋሽ፣ በሐሰት አትመስክር፣ እናት አባትን አክብር፣ አትግደል፣ አታመንዝር፣ የእግዚአብሔር ስም በከንቱ አታንሳ፣ አትማል፣ በፍጹም ልብ እግዚአብሔር ውደደው። እነዚህ ዝም ብለን ስናነባቸው ትንንሽ የሚመስሉ ነገር ግን በእያንዳንዳቸው በብዙ የሚተረጉ በብዙ የሚተነተኑ በሐሰትም በእውነትም እንድንመላ አልተፈቀደልንም። የእግዚአብሔር የሆነ ሰው እውነተኛ የሆነ ሰው እውነት እውነት ሐሰት ሐሰት በሉ እንዳል እግዚአብሔር። ብዙነት በቤተ ክርስቲያናችን የሚሰጠው አባቶቻችን እድሜ ልካቸውን ወገኖቻቸውን እናቶቻቸውን ቤተሰቦቻቸውን ሀገራቸውን ለቀው ሂደው ከአራዊት ጋር እየታገሉ ከውሻ ጋር እየታገሉ ተምረው እድሜ ልካቸውን ከዛም ዓለምን ትተናል ለአንተ እንኖራለን ብለው ዓለምን ክደው ፊታቸውን ተሸፍነው ተገንዘው ምንኩስናን ተቀብለው ከዛ ደግሞ የሙያ መስፈር ተደርጎላቸው በብቃት በመንፈስ ቅዱስ ምርጫ ብፁዕ አባታችን ተብለው ብፁዓን አበው ሊቃነ ጳጳስ የሚጠሩበት ደረጃ የሚደርሱበት መንገር ነው። በመቀጠልም በአዲስ አበባ ሀገረ ስብከት ፈለገ ኮበር ቅድስት ስላሴ ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። ተመልክተን እንመለስ። ኦሪት የሞት አገልግሎት አላት። ያ አገልግሎቱና መስዋዕቱ ተሽሯል። ሶስት ነገሮች ተሽረዋል ከኦሪቱ አገልግሎት ውስጥ። አንደኛው የበግ ደም፣ የጊደር ደም፣ የጥጃ ደም፣ የዋኔዎች ደም እየተሰዋ ሰዎች ከኃጢአታቸው ይነጹ ነበር። ያ በክርስቶስ ደም ተተክቷል። ደስ ይበላችሁ፣ ክብር ለመድኃኔዓለም። የእርግብ ደም፣ አሁን የዋኔ ደም፣ አሁን የፍየል ደም፣ አሁን የጊደር ደም፣ አሁን የጥጃ ደም በቤተ ክርስቲያን አይረጭም። ደስ ይበላችሁ፣ ክብር ለመድኃኔዓለም። መቅደሱ ደም ይረጭልበት ነበር። አሁን ግን እኔና እናንተ በክርስቶስ ደም ታጥበናል። ደስ ይበላችሁ፣ ክብር ለመድኃኔዓለም ይሁን። ሁለተኛው ደግሞ የተሻረው አንድ ሰው ኃጢአት ሲሰራ፣ አንድ ሰው ሲበድል በድንጋይ ተወግሮ ይገደል ነበር። በእሳት ይቃጠላል፣ በእንጨት ይሰቀላል። ያ መስዋዕት፣ ያ ግድያው በንስሐ ተተክቷል። ደስ ይበላችሁ፣ ክብር ለመድኃኔዓለም። ሶስተኛው ግዝረት ነው። ግዝረት
ሲገረዙ የጥምቀት ያክል ነው። የብሉይ ኪዳን ግዝረት የጥምቀት ነው። አሁን ግን በአዲስ ኪዳን አዎ መገረዝ አለ መገረዝ አይጠቅምም። ያመነ የተጠመቀ ይድናል። ደስ ይበላችሁ ክብር ለመድኃኒዓለም። ሌላው እንግዲህ በሙሴ ደግሞ በሙሴ ጳጳሳት ተተክተዋል። በሙሴ ጳጳሳት ተተክተዋል። በግዝረት ጥምቀት ተተክቷል። ይሄ ነው የተሻረው። አለበዛ ግን የእግዚአብሔር ቃል ተሽሯል ብለህ የምታስተምር በመንግሥተ ሰማያት ታናሽ ትሆናለህ። እኔ ሕግንና ለሚያትን ልሽር አልመጣሁም ልፈጽመው እንጂ። ሌላው በዚህ በእማማ ሚዲያ ሳምንታዊ የዳሰሳ መርሃ ግብራችን ከምናስቃኛችሁ መካከል አንደኛው በኢኦቲሲ ቴሌቪዥን የሚተላለፈው መርሃ ግብራችን ሲሆን በዚህ ሳምንትም የተላለፈው መርሃ ግብራችን በቀጨኔ ምዕራፈ ቅዱሳን ሰገነት ቅዱስ ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። ተመልክተን እንመለስ። በዚህ ዓለምም ብዙ የምትሰቃዩ ሰዎች አላችሁ። ሀብትን ምናገኝ መስሎን፣ ገንዘብ ምናገኝ መስሎን፣ እረፍት ምናገኝ መስሎን፣ ለጊዜው ችግራችን የሚወገድልን መስሎን የባሰ መዘዝ ውስጥ የባሰ መከራ ውስጥ የባሰ ችግር ውስጥ እምንገባ ሰው የለን አለ። ሰዎች ከብርሃን ይልቅ ጨለማን ወደዱ። ስለዚህ አዳም አባታችንና ሔዋን እናታችን ቅጣታቸውን አዎ ቀምሰው ተፈርዶባቸው ብርሃናቸው ተገፎ ያ የግብር አባታቸው ዲያብሎስ ሲያሰቃያቸው ወደ እግዚአብሔር አለቀሱ። ከዛ በኋላ የአዳም እንባ ወደ እግዚአብሔር ደረሰ። ደስ ይበላችሁ ክብር ለመድኃኒዓለም። አይኑ ተገለጠ። በምሕረት ለተመረጡት አልመጣሁም ለኃጢአተኞች መጣሁ ይላል። በዓለም ልፈርድበት ሳይሆን ዓለምን ላድን የዓለም ብርሃን ሆኜ ወደ እናንተ መጥቻለሁ አለ ድንግል ማርያም። ልጅ ክብለሱ። እንዲሁም በዚሁ በእማማ ሚዲያ ተዘጋጅቶ የሚቀርብላችሁ የቅኝት መርሃ ግብራችን ነው። እርሱንም እንዲሁ ተከታትለን እንመለስ። አባታቸው ቀሲስ ዮሐንስ ወይም ደግሞ የእግዚአብሔር ክርስቲያን አገልጋይ ካህን ናቸው። ሲወለዱ በምሥራተ ገብርኤል እንደሆነ ገብርኤል ቀን የተወለዱበት ስለሆነ መልአኩ ገብርኤል ደግሞ ዘወትር የማይለያቸው ከተጋድሏቸው እስከ ረፍታቸው ድረስ አንድ ቀንም ተለዩቸው አያውቁም። በአርባ ቀናቸው ወደ ሬማ መድኃኔዓለም ለክርስትና ሲሄዱ ክርስትና ስም ሲወጣ ምንድን ነው ያላቸው? ሐራ ድንግል። መልአከ እግዚአብሔር ያናገራቸው ሐራ ድንግል ብለው ሲጠመቁ ስም ሲወጣላቸው ካህኑ ሳይሆን መልአከ እግዚአብሔር ነበር ካህኑን ያናገራቸው። አንዱ አንድም 7000 ብር አንዳንድን 7000 ብር 8 አይነት ደም አሰሪ ተባልኩ። አቅሜን አይችልም አሁን ሐራ ድንግል እንዳረጉኝ ያርጉኝ ብዬ የተሰጠኝ ዶክመንቴን ቀድድ አድርጌ እዚህ መጣሁኝ። ጸበሉን ተጸብዬ እምነቱን ተቀብቼ በጥብጬ ጣጥቼ ድኛለሁ። አሁንም ጨርሰው ይማሩሽ በሉልኝ። የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን ሳምንታዊውን የእማማ ዳሰሳ መርሃ ግብራችንን የተመለከታችሁትን ይመስል ነበር። ስለተከታተላችሁን በማመስገን በቀጣይ በሌላ መርሃ ግብር እስከምንገናኝ መልካም ሳምንት ተመኘን።